ሰላም እንዴት ናችሁ ቻናሌ ውድ ቤተሰቦች በባለፈው ቪዲዮ ላይ ኢንቨንተሪ አጀስትመንት እንዴት መስራት እንደምንችል አይተናል። ኢንቨንተሪ አጀስትመንት ብዙ ጊዜ አት ኤንድ ኦፍ ዘ ይር ስቶራችን ካውንት ስቶር ላይ ያሉ ማቴሪያሎችን ካውንት እናደርጋለን። ካውንት ስናደርግ ከመዘገብነው ጋር ልዩነት ሊፈጠር ይችላል። ማቴሪያሎቹ ወይ ሊጠፉ ወይም ሊበላሹ ይችላሉ። በዛን ጊዜ ያለን ኢንቨንተሪ የተመዘገበ ኢንቨንተሪ እና ስቶር ላይ ያለው ኢንቨንተሪ ማች ላይ ያደርግ ይችላል፣ ወይ ሊጨምር ወይ ሊቀንስ ይችላል። ሲጨምር ወይም ሲቀንስ አጀስትመንት ስለሚያስፈልገው ያን አጀስትመንት እንዴት መመዝገብ እንደምንችል መዝግበን ደግሞ ሪፖርት እንዴት ማውጣት እንደምንችል አይተናል። ዛሬ የምናየው ካሽ አካውንት ሬጂስተር ይሆናል። ካሽ አካውንት ሬጂስተር ላይ የምንሰራው ብዙ ጊዜ ምንድነው ካሽን አፌክት የሚያደርግ ትራንዛክሽን ካሽን ፖዚቲቭሊ ወይም ኔጌቲቭሊ ሊሆን ይችላል። ፖዚቲቭሊ ሚንስ ካሽ ኮሌክት ስናደርግ፣ ኔጌቲቭሊ ስንል ደግሞ ክፍያ ስንፈጽም ካሻችን ይቀንሳል። ስለዚህ እነዚህን ትራንዛክሽኖች በአንድ ዊንዶ ማስተናገድ ይቻላል። ካሽ አካውንት ሬጂስተር ላይ ይሆናል ማለት ነው። ለቻናሉ አዲስ የሆናችሁ ካላችሁ ሰብስክራይብ አድርጉ። እንዲሁም የደወል ምልክቷን በመጫን ቻናሉ ላይ የሚለቀቁ ሁሉም ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። አሁን ቀጥታ ወደ ዛሬው ቱቶሪያል ነው የሚሄደው። እዚህ ጋር የፔስትሪ ዊንዶ ላይ አክቲቪቲ ስለሆነ ትራንዛክሽን ስንመዘግብ አክቲቪቲ ነው። ስለዚህ አክቲቪቲ ለመመዝገብ ስንፈልግ ታስክ ላይ ነው የምንሄደው። ታስክ ላይ ስትሄዱ አብዛኛውን አይተናቸዋል። እዚህ ጋር አካውንት ሬጂስተር የሚል ታገኛላችሁ። አካውንት ሬጂስተር የሚል ዊንዶ አለ። ስለዚህ ይህን አካውንት ሬጂስተር የሚለውን ዊንዶ ተጠቅመን ፔመንትንም ሪሲትንም እንመዘግባለን ማለት ነው። ብዙ ጊዜ ሪኮማንድ የሚደረገው ይህን አካውንት ሬጂስተርን መጠቀም ሪኮማንድ የሚደረገው እንትናችን ድርጅታችን ሰርቪስ የሚሰጥ ድርጅት ከሆነ ነው ሞር አፕሮፕሬት የሚሆነው ማለት ነው። ሁሉንም ማስተናገድ ይቻላል፣ ግን ሞር አፕሮፕሬት የሚሆነው ሰርቪስ የሚሰጥ ድርጅት ከሆነ ነው። ለምሳሌ የሚያከራይ ድርጅት ሊሆን ይችላል፣ የተለያዩ ሰርቪሶችን የሚሰጥ ድርጅት ሊሆን ይችላል። ስለዚህ ከሚሰጠው ሰርቪስ ገቢ ሲያገኝ እዚሁ ጋር እንመዘግባለን ማለት ነው። ሌላው በየጊዜው የሚያወጣውን ወጪ እዚህ ጋር መመዝገብ ይቻላል ማለት ነው። ስለዚህ እንትን ታስክ ላይ ገብተን ገቢ ሲሰበሰብ ሪሲፕት ላይ መመዝገብ አይጠበቅብንም። የተለያዩ ወጪዎች ኢንከር ሲያደርግ ደግሞ ታስክ ላይ ፔመንትን በመምረጥ መመዝገብ አይጠበቅብንም ማለት ሁለቱንም እዚህ ጋር መመዝገብ ይቻላል። ካሻችን አፌክት የሚያደርጉ ትራንዛክሽን ፖዚቲቭሊ ኦር ኔጌቲቭሊ እዚህ ጋር የካሽ ባላንሳችንም እያሳየን ይሄዳል እዚህ ጋር ማለት ነው። ባላንሳችን እዛው ላይ እያወቅን እንሄዳለን። ስለዚህ ይሄን ዊንዶ ለመጠቀም አንድ ሁለት ኤክሰርሳይሶች እናያለን። እዚህ ጋር ካሽ አካውንት ሬጂስተር ትራንዛክሽን ሁለት ትራንዛክሽኖች አዘጋጅቻለሁ። አንደኛው ካሽን አፌክት ፖዚቲቭሊ አፌክት የሚያደርግ፣ ሌላኛው ደግሞ ካሽን ኔጌቲቭሊ አፌክት የሚያደርግ ካሽን የሚቀንስና ካሽን የሚጨምር። ለምሳሌ እዚህ ጋር አካውንት ኦገስት 28 ላይ ፔድ ቴሌፎን ኤክስፔንስ ብር 450 ፎር ደ መንዝ ይላል። ቼክ ነምበር አለ። ይህን ያው ከዚህ በፊት ባየነው ቱቶሪያል የት ላይ ነበር የምንመዘግበው? ፔመንት ላይ መመዝገብ እንችላለን። ይቻላል፣ አሁንም ይቻላል። ግን እዚህ ጋር ባጭሩ ሾርት ፔሪድ ኦፍ ታይም በትንሽ ደቂቃዎች ወይም ሰከንዶች ውስጥ እችን መመዝገብ ይችላለሁ ማለት ነው አካውንት ሬጂስተር ላይ ሄጄ። ሌላው ሁለተኛው ኦገስት 30 ኮሌክት 1000 ብር ፍሮም ሃውስ ረንት ፎር ደ መንዝ ይላል። ሪሲት ነምበሩ አለ። ስለዚህ ይህን ሁለቱን ትራንዛክሽኖች እንዴት እንመዘግባለን የሚለውን ነው የምናየው። እዚህ ጋር አፌክት የሚሆነውን አካውንት እንመርጣለን ማለት ነው። እዚህ ጋር የትኛውን ካሽ ተጠቅመን ነው ክፍያውን የፈጸምነው? ፒቲ ካሽን ነው ወይስ ካሽ አት ባንክን ነው? እዚህ ጋር እንመርጣለን ማለት ነው። ካሽ ኮሌክሽኑም ተመሳሳይ የትኛውን አካውንት ተጠቅመን ነው ካሹን ኮሌክት ስናደርግ ዲፖዚት ያደረግ ነው የሚለውን እዚህ ጋር እንመርጣለን ማለት። ሁለት ካሽ አካውንት ነው ያለን። ይህን እንጠቀም፣ ካሽ አት ባንክ የሚለውን እንጠቀም። ቀጥታ ምንድነው የምናደርግ? ወደ መጨረሻው እንትን ላይ እንሄዳለን ማለት ነው። መጨረሻው ላይን ላይ እንሄዳለን፣ ወይም የመጨረሻው ሮው ላይ እንሄዳለን። እዚህ ጋር እንሄድና ቀን ነው ሴሌክት የምናደርገው። እዚህ ጋር ምንድነው ኦገስት ነው የሚለው። ኦገስት ስንት ነው? ኦገስት 28
ኦገስት 28 ምንድነው ፔመንት ነው። እዚህ ጋር ትሄዱና ታይፕ አለ። ምን አይነት ታይፑ ምንድነው? ፔመንት ከሆነ ይጨምርልናል ማለት ነው። አሜን ካሻችን ይቀንሳል ማለት ነው። ፔመንት ስናደርግ ቀጥታ ምን ያደርገዋል? ካሽን ክሬዲት ያደርገዋል ማለት። ሪሲፕት ስናደርግ ካሽን ዴቢት ያደርገዋል ማለት ፔመንት። ከዛ እዚህ ጋር ሪፈረንስ የሚላለ ሪፈረንሱ ላይ ካሽ ነምበራችን ማን ነው ቼክ ነምበራችን እንጽፋለን። ቼክ ነምበራችን ኤፍ 00123 እዚህ ጋር እንየውስቲ 12348 ነው 12348 ከዛ እዚህ ጋር እቺ ምንድነው የሚለው ይሄኛው ዊንዶው ላይ ስንሄድ ይሄኛውን ኮለመን ላይ ፔይ ወይም ፔድ ባይ በማን የተከፈለ ወይስ ከማን ነው ኮሌክት ያደረግነው የሚለውን እዚህ ጋር እንመርጣለን ማለት። አሁን እዚህ ጋር ፔመንት ስለመረጥ ለማን ነው የከፈልነው የሚለውን ነው የሚያመጣልን። እዚህ ጋር ቬንደር ላይ የመዘገብናቸው እንትኖች አሉ፣ ቬንደሮች አሉ። ለቬንደሮቻችን ከከፈል ቬንደሮቻችንን መምረጥ እንችላለን። ይሄ ግን ቀጥታ ክፍያ ስለሆነ ለኤልፓ ነው እንትን ያለው። እዚህ ጋር ኤልፓ ማለት እንችላለን። ኤልፓ ብዬ መሄድ ይችላል። ከዛ እዚህ ጋር አካውንቱ ምንድነው የሚሆነው? ቴሌፎን ኤክስፔንስ ነው። እዚህ ጋር ቴሌፎን እዚህ ጋር አሁን ዋን ላይን ትራንዛክሽን ስለሆነ ነው እንጂ መልቲፕል ላይን ትራንዛክሽን በሚሆንበት ጊዜ እዚህ ጋር ይታያችኋል ስፕሊት የሚለው። ስፕሊትን ክሊክ በማድረግ እዚህ ጋር ላይ ነው። አሁን ለምሳሌ በዚህ ሪፈረንስ ቴሌፎን ኤክስፔንስ የዋተር ወይም የኤሌክትሪክ ፍጆታ ክፍያ ቢኖር እዚህ ጋር ምን ማድረግ እንችላለን? እዚህ ጋር አካውንት ነምበሮችን በመምረጥ እዚህ ጋር አማውንቱን እያስገባን መልቲ ላይን ትራንዛክሽን መመዝገብ ይቻላል ማለት ነው። እዚህ ጋር ስፕሊት ብለን ማለት ነው። ኦኬ ከዛ እዚህ ጋር ምንድነው ክፍያ ነው ፔመንት አማውንቱን እንጽፋለን ማለት ነው። አማውንቱ ስንት ነው? 450 ብር ነው። 450 ብር። ከዛ ያኛውን እንዘለዋለን። ከዛ ምንድነው የምንለው? ሴቭ እንለዋለን ማለት ነው። ሴቭ ስንል እንትናችን ይቀንሳል ማለት ነው በ450። እዚህ ጋር የዴት ችግር አለ ነው። ኦኬ የስ እንበለው ችግር የለውም። ምክንያቱም ዚስ ፔሪድ ከረንት ፔሪዱ እንትን ስለሆነ ማለት ነው። ከረንት ፔሪዱ ጁላይ ስለሆነ ነው እኛ የመዘገብነው እንትን ኖቬምበር እዚህ ጋር ወይ እንትኑን እንቀይረዋለን ማለት ነው። እዚህ ጋር ዚስ ይር ብለን ዚስ ይር ብንለው ሁሉንም ስለሚያመጣ እዚህ ጋር መዝግቦልናል። ኤኒዌይስ ተመዝግቧል። እዚህ ጋር 450 ከረንት ፔሪዱ ጁላይ ስለነበረ ነው። ኦኬ እዚህ ጋር እንሂድ። ወደ ሁለተኛው ትራንዛክሽን ስንሄድ ኦገስት 30 ነው። ኦገስት 30 ይሄኛው ምንድነው? ክፍያ ሳይሆን ሪሲፕት ነው። ሪሲፕት የሚለውን እመርጣለሁ። ሪፈረንስ እዚህ ጋር ሪሲት ነምበሬ ማለት ነው። ሪፈረንስ ማለት ሪሲት ነምበሬ 555 ነው። እዚህ ጋር 555 ከማን ነው ኮሌክት ያደረኩት? እዚህ ጋር ከማን ኮሌክት እንዳደረኩት እዚህ ጋር እንትን አልተደረገም። ስለዚህ ፍሮም ዋን ታይም ካስተመር ማለት ይችላለሁ። አፌክት የሚሆነው አካውንት የረንት ነው። ረንት ሴልስ ላይ ማስቀመጥ እንችላለን፣ ወይም አዲስ አካውንት ክሬት ማድረግ ይችላለን። ረንት 4111 ክሬት ማድረግ ይቻላል። 41 11 ረንት ኢንካም ብዬ እዚህ ጋር አካውንት ታይፕ ምንድን ነው የሚለው? ኢንካም እለዋለሁ። እዛ ሴቭ እለዋለሁ። ቀጥታ እዚህ ጋር 41 11 እንመርጣለሁ ማለት ነው። ይሄ ምንድነው? ሪሲፕት ነው፣ ፔመንት ላይ አይደለም የምመዘግበው። ቀጥታ ሄድና እዚህ ጋር ሪሲፕት አማውንቱ ላይ 1000 ብር አስቀምጣለሁ። 1 2 3 ከዛ ሴቭ አደርገዋለሁ። እዚህ ጋር ሴቭ 98000 ሆነ ማለት ነው።
ስለዚህ የአካውንት ሬጂስተርን ተጠቅመን ምን ማድረግ እንችላለን? ሁለቱንም ትራንዛክሽኖች መመዝገብ ይቻላል። የፔመንት ትራንዛክሽንም የኮሌክሽን ትራንዛክሽን። ባይ ዘ ወይ ፔመንት ላይ የመዘገብነው እዚህ ፔመንት ብለን የመዘገብነው እንትን ወደ ፔመንት ዊንዶ ቀጥታ ይሄዳል። እዚህ ጋር ማየት ትችላላችሁ። እሺ ነው ደብል ክሊክ ብታረጓት እዚህ ጋር ወይም ፔመንት ላይ ገብተን ብናየው ያሳየናል ማለት። ይሄ ደግሞ ሪሲት ላይ ገብተን ብናየው ሪሲት ዊንዶ ላይ ያሳየናል፣ ማየት እንችላለን ወደዛ ሄደን ማለት ነው። ስለዚህ አካውንት ሬጂስተር ላይ በተለይ ሰርቪስ የሚሰጡ ካምፓኒዎች አካውንት ሬጂስተር ቢጠቀሙ የተሻለ ይሆናል፣ ጊዜያቸውን ከመቆጠብ አንጻር ነው እንጂ እዚህ ጋር ፔመንት ላይ ታስክ ላይ ፔመንት የሚለውን መርጠን ፔመንቷን መመዝገብ እንችላለን። እዚህ ጋር ፔመንት አክቹአሊ እዚህ ጋር እናገኘዋለን። ሊስት ውስጥ ብንገባ የመዘገብናትን ፔመንት እናገኘታለን። እዚህ ጋር ዚስ ፔሪ ሳይሆን ዚስ ይር እንበለውና እንችትነት እዚህ ጋር ታያችኋል። ቴሌፎን ኤክስፔንስ እዚህ ጋር ብንመዘግብ ኖሮ ምንድነው የምናደርገው? ቴሌፎን ኤክስፔንስ ብለን እንመዘግባለን። የቴሌፎን ኤክስፔንስ አካውንት እንመርጣለን። አማውንቱን አስገብተን እዚህ ጋር ኤልፓ እንላት ነበር። እዚህ ጋር ቼክ ነምበሩና ዴቱን እናስገባ ነበር። ዘ ሴም ቲንግ። ስለዚህ እዚህ ጋር ከመምጣት እዛ ጋር ሁለቱን መጨረስ እንችላለን። የካሽ አካውንት ባላንሳችንም እያየን ማለት ነው። ሌላው ሪሲፕት ላይ ሪሲት ብለን የመዘገብ ነው። ሪሲፕት ላይ እናገኘዋለን። እዚህ ጋር ሪሲፕት ላይ ብንሄድ እዚህ ጋር ሊስት እንበለውና አሁን ዚስ ፔሪድ የሚለው ኦገስትን ኢንክሉድ አያደርግም። ዚስ ፔሪድ የተመረጠው የሐምሌ ብቻ ነው። ስለዚህ ዚስ ይር እንበለው። ዚስ ይር ላይ ስንል ይታያቸዋል። እዚህ ጋር እዚህ ጋር ረንት ኢንካም ይላል። እዚህ ጋር ጆርናሉን እንየው። ቆይ እዚህ ጋር ጆርናሉ ላይ ስንሄድ ረንት ኢንካም 41 11 ካሻችን 10 20 ዴቢት ሆኗል። እዚህ ጋር ተመዝግቧል ማለት ነው። እዚህ ጋር ይታያችኋል። ዋን ታይም ካስተመር ተብሎ ተመዝግቧል። ታይም ካስተመር ብዙ ጊዜ ከካስተመር ሌጀር በተለይ በካሽ ከሆነ ጨዋታው ካስተመር ሌጀር ላይ የተመዘገበ ካስተመር ካልሆነ እዚህ ጋር ዋን ታይም ካስተመር ብለን መመዝገብ እንችላለን። በዱቤ ከወሰደ ነው የግድ ፉል ኢንፎርሜሽን ካስተመር ሌጀር ላይ መመዝገብ ያለበት ማለት ነው። ስለዚህ እዚህ ጋር ሪፖርት ላይ ሄደን ሪፖርቱን ማየት እንችላለን። አካውንት ሪሲቨብል ላይ እንትኑ እናገኘዋለን ማለት ነው። የካሽ ሪሲት ጆርናል ላይ ካሽ ሪሲት ጆርናል ላይ ይቺን 1000 ብር እናገኛታለን። እዚህ ጋር ቀኑ መቀየር አለበት። ጁላይ ነው የሚለው። እዚህ ጋር ኦፕሽን ላይ ገብተን ኦገስት ብለን ብናየው ኦገስትን እንጨምረው። እዚህ ጋር ባጭሩ ኦገስት 31 ድረስ ብናስገባው እንትኗን ያመጣልናል ማለት ነው። አማውንቷን ያመጣልናል። ኦገስት አልገባም ማለት ሶሪ። ኦገስት እዚህ ጋር ኦገስት እናርግና ኦገስት 31 ኦኬ። አሁን ወጣችሁ 555 ታያችኋለች። 1000 ብር ዲስፕሌይ ሆናለች ማለት ነው። ሌላው አሁንም አካውንት ፔብል ላይ ሂጄ ክፍያ ላይ እዚህ ጋር ካሽ ዲስበርስመንት ጆርናል ላይ ደብል ክሊክ አድርገን በቀላሉ እዛ ኦፕሽን እንልና የኦገስትን ማየት ይችላሉ። ኦገስትን እዚህ ጋር ልጨምራት ኦገስት ላይ ስለመዘገብኩት ማለት ኦገስት 31 ኦኬ ብለው ቺን ትራንዛክሽን ያሳየኛል ማለት ነው። ቺን ትራንዛክሽን ወደ ታች እናያታለን። 450 ብር ታያችኋለች እዚህ ጋር ማለት በቼክ ነምበር 48 12348 ማለት ነው። የዛሬው ቱቶሪያል ይህን ይመስላል። ጊዜያችሁን ሰጣችሁ ስትከታተሉ ስለነበር በጣም አመሰግናለሁ። የዛሬውን ቱቶሪያል ከወደዳችሁት ላይክ ማድረግ ትችላላችሁ። እንዲሁም ሌሎች ይጠቀሙበታል ብላችሁ ካሰባችሁ ደግሞ ለሌሎች ጓደኞቻችሁ ሼር ማድረግ ይቻላል። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።